አምባሳደሩ እንዳሉትም ከኢትዮጵያ ጋር በተለይም በንግድ በኢንቨስትመንት በህዝብ ለህዝብ ና በባህል ጭምር የቆየ ጠንካራ ወዳጅነት አላቸው የሁለቱ ሀገራት ግንኙነት አሁንም ተጠናክሮ መቀጠሉን ጠቅሰው በግብርና ቴክኖሎጂም በአቪሽን ና ሌሎችም ዘርፎች ተቀራርበው እየሰሩ መሆኑን ገልጸዋል በመሆኑም የእስራኤል የልማት ትብብርን ጨምሮ በኢትዮጵያ ዘላቂ ሰላም ለመገንባት የሚደረገውን ጥረት እንደምትደግፍም አምባሳደሩ አረጋግጠዋል እስራኤል አለው ለሰላም ሁኔታ አጋርናት ስለዚህ ይሄንን ሰላም መጠናከር አለበትኝ እንደ ምክርም ሊሆን የሚችለው በሀገርም ደረጃም ደግሞ በእስራኤልም የኢትዮጵያን ሰላም ከጉርብትና እኛም ደግሞ ኢትዮጵያና እስራኤል ደግሞ በጣም የምንቀራረብ ሀገሮች ነና እንዳልነው ያዛም ደነ ብዙ ነገሮች አሉ ከታሪክም አንጻር ኢትዮጵያ ስትበደል የሚፈልግ እስራኤል በኢትዮጵያ በጦርነት ጉዳት ለደረሰባቸው አካባቢዎች የገንዘብ አልባሳትና ሌሎችም ድጋፍ ማድረጓን አጠናክራ ትቀጥላለችም ብለዋል በቅርብና ቴክኖሎጂና ሌሎችም ዘርፎች የተሰማሩ የእስራኤል ባለ ሀብቶች ወደ ኢትዮጵያ ለማምጣት እየተሰራ መሆኑንም አስረድተዋል የተለያዩ የእስራኤል ካምፓኒዎች አሉ እስራኤል የምትሰራው ካምፓኒዎች ናቸው ብዙውን ስራ የሚሰሩት ከአለም ጋር የተለያዩ እውቀቶችን የሚያዳብሩ ሪሰርች የሚያደርጉ በግብርናው በህክምናው በኢኖቬሽኑ በተለያየ መልኩ የሚሰሩትኝ ካምፓኒዎች ናቸው ትልቅ ካምፓኒዎች አሉ በአለም የሚሰሩ ካምፓኒዎች አሉ አነስተኛ ካምፓኒዎች አሉ መካከለኛ ካምፓኒዎች አሉ እነሱንም ወደዚህ ለማምጣት ነው እኛውን እየሰራን ያለ ነው ይህን እያደረግን ነው ኢትዮጵያ በተለይም በበጋ መስኖም የስንዴ ምርት ያሳየችውን ምርት አድንቀው ግብርናውን በቴክኖሎጂ በመደገፍ ምርትና ምርታማነትን ለማሳደግ እስራኤል እገዛ ታደርጋለችም ብለዋል ብዙ የእስራኤልንትን ምድረበዳ ነው በምድረበዳ ነው ብዙን አትክልት ና ንት ምንለው ከቴክኖሎጂ አንጻር እና በዚህም በተመለከተ እኛ ይሄ ቴክኖሎጂ ወደዚህ እንድንመጣ እንፈልጋለን በተለያየ ዘርፉ በተለይ ኢትዮጵያ ሁን ባለችበት ጊዜ በተለያየ ወቅት አሁን ተጀምሮ ያለው ልማት በጣም ደስ ይላለ የበጋ ስንዴ የበጋ አዝሪት የሆኑ ነገሮች ቢሰሩበት ኢትዮጵያ እንደሚባለው የአፍሪካ የቅርጫት የዳቦ ቅርጫት ልትሆን የምትችል ሀገር እንኳን ለራሷ ህዝብ ለአፍሪካ መሆን የምትችል ለሌላ ሀገራት የምትሆን ሀገር ናት ስለዚህ ይሄ በዚህ ተጠናክሮ ይሰራል በኢትዮጵያ ያለውን ነባራዊ ሁኔታ በማስረዳት የእስራኤል ባለሀብቶች በግብርና ቴክኖሎጂና ሌሎችም ዘርፎች የማሰማራት ፍላጎት ያላቸው መሆኑንም አምባሳደሩ ገልጸዋል። በጤናው ዘርፍም በኢትዮጵያ በተለያዩ አካባቢዎች ከሚገኙ ጤና ተቋማት ጋር በልምድ ልውውጥ በልብ ህክምናና በሌሎችም ዘርፎች በትብብር እንሰራለንም ብለዋል እስራኤል በታዳሽ ኃይል ያላትን ተሞክሮ ለማካፈል ባሳየችው ፍላጎት ከሚመለከታቸው አካላት ጋር በትብብር እየሰሩ መሆኑንም ገልጸዋል በአቪሽን ዘርፍም በኤሮስፔስ ከአፍሪካ ተጠቃሽ ከሆነም የኢትዮጵያ አየር መንገድ ጋር እየተሰራ እንደሚገኝም ተናግረዋል የሁለቱ ሀገራት የህዝብ ለህዝብ ግንኙነት ጠንካራ መሆኑን ያወሱት አምባሳደሩም የጥምቀት በዓልን ለመታደም ከእስራኤል ከ ሺ በላይ ቱሪስቶች ወደ ኢትዮጵያ መምጣታቸውን ጠቅሰዋል የኢትዮጵያና እስራኤል ግንኙነት ዓመታት ከንግሥት ሳባና ንግብ ሰለሞን ዘመን ጀምሮ እስካሁን የዘለቀ ሲሆን እንደ አውሮፓውያኑ አጣጠር በ1992 በአዲስ መልክ የዲፕሎማሲ ግንኙነታቸውን ማደሳቸውን መረጃዎች ይጠቁማሉ